ከቤሉድ ከተማ ውጪ ኬቨን አንድ ሞተረኞች ቡድን እነሱ ልዩ ቴክኖሎጂ ብለው የሚጣሩትን ነገር ሊሸጡለት ወደ ተቀጣጣሩበት የተተወ መጋዘን ይሄዳል። እቃው ሲከፈትም በቅንጣት ቁሶች የተሞሉ ቱቦዎች ሆኖ ይገኛሉ። ምን እንደሆነ ግን ሻጮቹ እንኳን ስለማያውቁ ኬቨን ምንነታቸውን እንድታጣራ ወደ ጉዌል ለመደወል ወሰነ። ቤን ይቁስ ኦምኒትሪክስ የተባለው ያስማት ሰዓቱ ላይ ችግር እየፈጠረ መሆኑን ይገነዘባል። አንዱ ሻጭም ጊዜ ማባከን ሰልችቶናል እንደኛ ያለ ሻጭ አታገኙም አለ። ሌላዋ የራስ ቁር የለበሰችው ሻጭም እነሱ ፕሉምበርስ የተሰኘ የፕላኔቶችን ደህንነት የሚጠበብ ሚስጥራዊ ቡድን አባላት ስለሆኑ ነው ስትል ነገረችው። ማንነቷን የማጓጉት ያደረበት ቤንም ይህንን እንዴት እንደምታውቅ ጠየቃት እና ሷም ከአባቷ ቪክተር ጋር አብራ የተባረረች የቀድሞ የፕሉምበርስ ሰራተኛዋ ኤሊና ቫላዲስ መሆኗን ገለጸች። አንድ ሰው ውይይታቸውን ተደብቆ እንደሚከታተል ያላወቀው ቤን ተገረመና አያቱ እሷና አባቱ የፕሉምበርስ ቡድንን ትተው እንዲሄዱ እንደተነገረው ሲገልጽላት ኤሊና ወዲያውኑ ትክዳለች። ግራ የገባው ቤንም ለምን ከገውጥ ነጋሪዎች ጋር እንደምትሆን ጠየቃት እና ልጅቷም ቪክተር ያለምንም ዱካ ስለጠፋ እነሱን ለማናገርና እርዳታ ለመጠየቅ እንዲያመቻት ሁሉንም ነገር እንዳዘጋጀች ነገረችው። ሲያወሩ ያለ ግን ተደብቆ ሳያቸው የነበረው ሰው የትቦ ብልቃጦችን ከሩቅ መቆጣጠር ይጀምርና እንዲሰበሩ በማድረግ ከውስጡ የነፍሳት መንጋ የመሰሉ ነገሮችን እንዲበሩ ያደርጋል። ራሱን ለመከላከልም ቤን ወደ ሌላ ፍጡርነት ለመለወጥ ሲሞክር ያስማት ሰዓቱ ሙሉ በሙሉ መስራቱ ማቆሙን ይገነዘባል። በዚህም ነፍሳቱን የማጽዳት ተልኮውን ለኬቨንና ለጉዌን መተው ነበረበት። ግራ መጋባት ውስጥ የገቡት ሻጮቹም በሞተር ሳይክላቸው ሆነው ህንጻውን ሲያወድሙ ከነበሩት ነፍሳት መሳይ ነገሮች ከመጋዘን ውስጥ በጭንቅ ለማምለጥ ቻሉ። ውስጥ ግን ቤን ቅንጣቶቹን ይመረምርና አንዳች አይነት የሪሞት መቆጣጠሪያ የሚመሩ ጥቃቅን ቴክኖሎጂዎች ናቸው ብሎ ተጠራጠረ። ብዙም ሳይቆይ ሰላዩ ሰውዬ መጋዘን ውስጥ መኖሩን እንዳየ ወጣቱ ቤን ፍጥረታቱን የሚቆጣጣረው እሱ ነው ብሎ ተጠራጠረ እና እሱን ለማስቆም አንድ ነገር ለማድረግ ወስኖ ራሱን ወደ ሸረሪት ዝንጀሮነት ለመለወጥ የመታት ሰዓቱን ተጠቀመ። ሰዓቱ ግን በስራት እየሰራ ባለመሆኑ የሌላ በራሪ ፍጡር መልክን ይዞ ይበራል እና በሚቀዘቅዝ እስትንፋሱ ቅንጣቶቹን በበረዶ ግግር በመያዝ በሚሊየን የሚቆጠሩ ነፍሳትን ባንዴ በማውደም አሸነፈ። በቀጣይ ቤን ሁሉንም ነገር የተቆጣጣረው ነው ብሎ ዳሰበው ሰው ይሄድና በትንፋሹ ለቀዘቅዘው ይሞክራል። ግን ተንኮለኛው ሰው አየር ላይ በመስለል ተጨማሪ ነፍሳትን ወደ ጌም ሞርወር ቻለ። በዚህም ቤን ያጎቱን ልጅ ለመርዳት ሲል ትግሉን ለመተው ተገደደ። በዚህም ለማምለጥ የሚያስፈልገው እድል ካገኘው ሰውዬ ጋር ኤሊና አብራ እንደጠፋች የተረዱት ጉዌንና ኬቨን እሷ ቀድሞውንም የሰውዬው ተባባሪ እንደሆነችና ወጥመድ ውስጥ ልከታቸው እንደነበር ማረጋገጥ ቻሉ። ሆኖም ቤን ቅድም ስለሰማው ታሪክ የማውጉት ስላደረበት ወደ ፕሉምበርስ ዋና መስሪያ ቤት ሄዶ አያቱን ስለ ቪክተር ለመጠየቅ ወሰነ። ወደ ግንኙነት ማዕከላቸው የተመለሱ ሶስቱም የፕሉምበርስ ቡድን መሪ ማክስ እስኪመጣ ድረስ ወሰኑ። እናም አንዳንድ የሰበሰቧቸውን በራሪ ፍጥረቶች ለመመርመር ጊዜ ወስደው ፍጥረታቱ በተመሳሳይ ጊዜ ነፍስ ያላቸው ግን ደግሞ የቴክኖሎጂ ውጤቶች መሆናቸውን ማወቅ ቻሉ። ይበልጥ የማጓጓት ያደረባት ጉዌንም አስማቷን ተጠቅማ ፍጥረቶቹን ለመመርመር ትሞክራለች። ነገር ግን አልሰራላትምና ኬቨን ምንነታቸውን በኮምፒውተር ለመከታተል ወሰነ። ቤን ኤሊና እንዲከታተሉ ሐሳብ አቀረበ። እናም አያትየው ማክስ ወደ ላብራቶሪው እስኪመጣ ድረስ ከጉዌን ጋር ክርክር ጀመሩ። አያትየውም የሚመረምሩትን መሳሪያ እንዳየው ከዚህ በፊት የሆነ ቦታ ይቻላል ይላቸዋል። ነገር ግን በትክክል የት እንደሆነ ማስታወስ አልቻለም። የጥሩ ድል እንደሆነ በማሰብም ቤን ስለ ቪክተር መባረር ለመጠየቅ ይሞክራል። ወዲያውኑ ግን የማንቂያ ደወል ጮሆ ቤት ውስጥ ጣልቃ የገባ አካል መኖሩን ማስጠንቀቂያ ሰጣቸው። የሰርጎ ገቡን ዱካ ተከትለው ሲሄዱም ኤሊና አስቀድማ ገብታ እየጠበቀቻቸው ወዳለችበት የማክስ ክፍል ደረሱ። ልጅቷን እንዳየ አያትየው እዚህ ምን እየሰራች እንደሆነ ጠየቃትና ለማስወጣት ሞከረ። ነገር ግን ቤን ከሷ ጎን ቆሞ ስለ ቪክተር መጥፋትና ምናልባትም በራሪ ፍጥረታቱን በሚቆጣጣረው ሰው ተወስዶ እንደሚሆን ነገረው። አሁንም ግን ሁሉም ሰው ልጅቷን ይቃወማልና ኬቨን ከላብራቶሪ ውስጥ አስወጣት። ማክስን ብቻውን ከልጅ ልጆቹ ጋር እየሆነ ያለውን ነገር ለመነጋገር እድል አገኘ። እናም በኮምፒውተር ላይ የቪክተርን ፋይል አሳይቷቸው ከደህንነት ክፍል ከሌላ ዓለም የመጡትን ጥቃቅን ቴክኖሎጂዎች ሲሰርቅ መያዙና ስለዚህም ከቡድኑ እንደተባረረ ገለጸላቸው። አሁንም ግን ቤን ኤሊና ከአባቱ ስተት ጋር ምንም ግንኙነት እንደሌላትና ወደ ድብቁ ሰውዬ ለመድረስ ምርጧ መሪ እሷ እንደሆነች ገልጾ ተከራከረ። ማክስ ግን እሷም ምትለውን እውነት ብዬ ለማመን አልችልም ስላለ ቤን በራሱ እርምጃ ለመውሰድ ወስኖ ልጅቷን ብቻዋን ለመከተል ያቱን ሞተር ሳይክል ወስዶ ከዋናው መስሪያ ቤት ወጣ። እናም ኤሊና በራሪዎቹ ፍጥረታትን አግኝታ ወደ ወሰደችበት ቦታ የነዱ ሳለ ቪክተር በበኩሉ በአንድ ጎዳና ላይ እየተራመደ ነበር። እዚያም ሁለት ወንጀለኞች እዚህ ብቻውን መኖር እንደሌለበት በመናገር ሊገሉት ሲሞክሩ ጫካኙ ሰውዬ በመላሹ ብቻውን እንዳልሆነ ነገራቸውና በሺዎች የሚቆጠሩ በራሪ ነፍሳትን ሁለቱን ሰዎች እንዲያጠቁ ይለቃል። ነፍሳቱንም ሰውነታቸውን በመወረር ሰዎችን ወደ ቁምሬሳነት ቀየሯቸው። ቪክተር በራሪ ነፍሳቱ ከመረዛቸው ሰራዊቶቹ ጋር እየተበቃቸው መሆኑን ያላወቁት ቤንና ኤሊናም እሷ ነፍሳቶቹን ባገኘችበት ቦታ መጡ። እናም ማሰስ ጀመሩ። ውስጥ ሲመረምሩ ግን ክፉ ሰውዬ እቃዎቹን ውጪ ላይ በማጓጓዣ መኪና ሳጥኖቹን አስጭኗል። እነ ቤን ግን ምን እየተፈጠረ እንዳለ ያውቁምና ወደ ቪክተር ላብራቶሪ ፍንጭ ለማግኘት እስኪደርሱ ድረስ ውስጥ መመልከታቸውን ቀጠሉ። እናም ውስጥ ብዙ ማስታወሻዎችንና የትራንስፖርት መላላኪያ ቅጽ አገኙ። እየሆነ ያለውን ነገር ለማወቅ ሲሞክሩ እነሱን ለመርዳት በድንገት ጥሪ በሚያቀርቡ ሰዎች ተገረሙ። ሁለቱም በጣም ተጠራጥረው ሰዎችን ሲመለከቱ ቤን በሰዎቹ አይን ውስጥ እንግዳ ነገር ያስተውላል። ኤሊናም ሰውነታቸው ውስጥ የሚርመሰመስ ነገር ማየት ችላለችና እነዚህ ሁሉ ሰዎች በባዕዳኑ በራሪ ነፍሳት ቁጥጥር ስር እንዳሉ ተገነዘቡ። በድንገትም በበሽታው ከተያዙት መካከል አንዷ ንግስቲቷን ለማግኘት ሲወስዳቸው እንደሚፈልግ ተናገረችና ሁሉም ወደ እነሱ መቅረብ ይጀምራሉ። ቤንም የአስማት ሰዓቱን እንዲጠቀም ተገደደ። ግን አሁንም በአግባቡ ሊሰራለት አልቻለምና ለመሸሽ ተገደዱ። በእሳት መውጫው ከወጡ በኋላም ሁለቱ እንደተከበቡ ይገነዘባሉ። ቤንም የሰዓቱን ኃይል ተጠቀመና ሁሉንም ሰው የሚገፋ አስደንጋጭ ሞገድ በመፍጠር እንዲያመልጡ ክፍተት ፈጠረ። በሞተሮቻቸው ተጭነው መሄድ ሲጀምሩ ግን ኤሊና ከተሽከርካሪው ላይ ተወድቅና ቤን እሷን ለማዳን ወደ ኋላ ለመመለስ ተገደደ። ልጅቷንም ከጀርባ ላይ አድርጎ ከአደጋው በማዳን ቀጣዩ እርምጃቸው ቪክተር በማጓጓዣ ጭነቱ የላከው ምን እንደሆነ ማወቅ እንዲችሉ ወደ ጫኝ ድርጅቱ መሄድ እንዳለባቸው ይነግራታል። በፕሉምበርስ ዋና መስሪያ ቤትም ኬቨንና ጉዌን በመጨረሻም የበራሪ ፍጥረታቱን መገኛ መፈለግ ችለው አብዛኞቹ ፍጥረታት በአንድ ሺፕኢት በተባለ የጭነት ትራንስፖርት አቅራቢ ድርጅት ላይ ያሉ መሆናቸውን አወቁም። አንድ ላይ ሆነውም ቦታውን ሄዱና ለየት ያሉ ፍጥረታትን ብሎም ማንኛውም ምልክት መፈለግ ይጀምራሉ። የወረቀት መላላኪያ መዝገቦችን በማግኘት ሂደት ውስጥ ግን ኩባንያው ተዘግቷል። እናም ሌላ ጊዜ እንዲመለሱ በጠየቃቸው ሰራተኛ ሁለቱም ይገረማሉ። ሰውየው እዚህ መሆኑ የገረማት ጉዌንም እሱ ለምን አሁንም እየሰራ እንደሆነ ተጠይቀውና ሰራተኛውም ስራዬ ንግስቲቱን ማገልገል ነው ሲል ይመልሳል። በዚህም ሰውየው በልክፍቱ ከተያዙት አንዱ መሆኑ ተገነዘቡ። ስጋቱን ለማስወገድም ኬቨን በመተሃቱ በጡጫ ብሎ ሰራተኛውን ይጥለዋል። ይህም ሰነዶቹን እንዲያገኙ እድል በመስጠቱ ወደ መኪናቸው ተመለሱ። በተሽከርካሪያቸው ውስጥ ሆነው ቆበቷቸውን ያደረጉ ሲመለከቱ ግን ሰራተኛው ከኋላቸው አንዳንድ እንግዳ እንቅስቃሴዎችን ያደረጋ አዩት። ወደፊት ሲመለከቱም ጉዌን ሰውየው በራሪ ፍጥረታቱን እየተቆጣጠረ እንደሆነ ተገነዘበች። በራሪ ፍጥረታቱን በክብ ቅርጽ እየዞሩ ራሳቸውን በነጉዌን መኪና ላይ በመወርወር ይጀምራሉ። ኬቨንም ከተቃዋሚ ለማምለጥ እንዲፈጥን ተገደደ። እናም ወጣቱ መኪና የነዳ ሲሻሽ በራሪ ፍጥረታቱም ተጣመሩና ከኋላቸው መሽከርከር የሚጀምሩ ሶስት ግዙፍ ኳሶችን ፈጠሩ። እነሱን ለማምለጥ በመሞከር ላይም ኬቨን የማምለጫ መንገድ ሞከረና አንዱን ግዙፍ ኳስ ከግድግዳ ለማጋጨት ቻለ። ነገር ግን ብዙም ሳይቆይ እንደገና ይገነባና ይከተላቸዋል። ይህ ዘዴው የማይሰራ በመሆኑም ኬቨን እነሱን በፍጥነት ለመርታት ወሰነ። እናም በሱ መኪና ላይ ያለውን ማፍጠኛ ተጫነው። ነገር ግን ያበዱት ኳሶች አሁንም ከሱ በኋላ ናቸውና አማራጮች ስለሌሉት ኬቨን ወደ ግንባታ ቦታ መርቶ በእነሱ ላይ ለመንዳት ሞከረ። ነገር ግን ይህም መኪናቸው እንዲገለበጥ ያደርግና ሁሉም ተሰባበሩ። ሆኖም ሁለቱ ምንም ጉዳት ሳይደርስባቸው ወጥተው ኳሶቹን መፈለግ ጀመሩ። ኳሶቹን ግን አንድ ላይ ሆነው የበለጠ ትልቅ በመሆን እነሱን ለመጨፍለቅ ዝግጁ ሆነው ነበር። ኬቨንም ለጦርነት ተዘጋጅቶ ሰውነቱን ወደ ድንጋይነት ሲለውጠው ቤን ደርሶ እነሱን ለመርዳት ከሞተር ሳይክሉ ዘሎ በአየር ላይ ዩማጋሶሮ የተባለው ግዙፍ ፍጡር በመታት ተቀየረ። ቀድሞውንም የተለወጠው ቤንም ትልቁን አደገኛ ኳሱን በቡጥ ያጠቃውና ይበታትነዋል። ነገር ግን በራሪዎቹ እንደገና መሰባሰብ ችለው ጥይት መተኮስ ወደሚጀምሩ ክቦች ይቀየራሉ እና ለታጠቀው ቆዳ ምስጋና ይግባውና ዩማጋሶር ክቦቹን በመቃወም አንዳንዶቹን ወደ ቁርጥራጭነት መሰባበር ችሏል ነገር ግን እነሱ በቀላሉ ተስፋ ይቆርጡምና በቢና አካባቢ መሰብሰብ ጀምረው የትም እንዳይሄድ የሚከለክለውን አጥር ዙሪያውን መፍጠር ይጀምራሉ በድጋሚም በታላቅ ጥንካሬው ዩማጋሶር ወደ ላይ ገንጥሎ ለማምለጥ ቻለ ነፍሳቱ ግን እንደገና ተሰብስበው ወደ ሮቦት አናኮዳ ተለወጡና ቤንን የኪበንን መኪና በመውሰድ ነፍሳትን ለመምታት እንዲጠቀም አስገደዱት አሁን ነገሮች ተረጋግተው ቤን ወደ ሰዋዊ መልክ ይመለስና ከቡድኑ ጋር ምን ማድረግ እንዳለባቸው ይነጋገራል የበራሪ ነፍሳቱን አዲስ ናሙናም ለመመርመር ወደ ላብራቶሪ ለመውሰድ የሚል መደምደሚያ መድረስ ቻሉ በዚህ ሙሳኔ ሶስቱ ሰዎች ኤሊናም በመላው ዓለም እየተስፋፋ ስላለው የነፍሳት መንጋ ዜናው እንደሚከታተለው ወደ አያታቸው ማክስ ክፍል ወሰዷት የልጅ ልጆቹ የሚሉት እንደሰማም ማክስ አዲሱን ናሙና ለመተንተን ይወስንና በራሪዎቹን ነፍሳት ከሌላ ዓለም የመጡ አካላት ብቻ መሆናቸው ማወቅ ተቻለ ትንታኔው ሲጠናቀቅም ማክስ ናሙናውን ወደ ማሰሮ ለመመለስ ተወሰነ እነሱ ሳያውቁት ግን አንዷ የነፍሳቱ ናሙና ልትወጣ ቻለች ቡድኑ ሁሉንም ነፍሳት በአንድ ጊዜ መቋቋም የሚቻልበትን መንገድ ያስብ ነበር እናም ቤን በነፍሳቱ የተበከሉ ሰዎች ስለ ንግስት እየተናገሩ እንደነበር ያስታውሳል ጉዳዩ እንዲሆኖ ማድረግ የሚጠበቅባቸው የነፍሳቱን መሪ ማስወገድና አዳዲስ ሰዎች እንዳይለከፉ ማድረግ ሆነ ይህም የወረርሽኙን መጨረሻ ለማምጣት ነበር ንግስቲቱን ለማግኘት አስቸጋሪ ተልኮም ሁሉም ሰው ኮምፒውተር ፊት ለፊት ተቀምጧልና ከጉጉታቸው የተነሳ ያመለጠችው ነፍሳት የማክስን ክንድ ስትወጣ አንዳቸው ማራስተዋሉ ከጥቂት ሰዓታት በኋላ ቤን አያቱን ለዳታ ለመጠየቅ ወሰነ አያቱ ግን ቀድሞውንም በልክፍቱ ተበክሏልና በኮምፒውተር መቆጣጠሪያ ጭንቅላቱን ሊመታው ሲሞክር ቤን አስተዋለ ጩኸቱን ሲሰሙም የተቀሩት ለመርዳት ይመጡና ኬቨን የማክስን ጭንቅላቱን በመምታት ችግሩን ይፈታዋል ማክስ ግን በመጨረሻ የጭስ ማስኑን ያንቀሳቀሰውና ተኩራታቸው እንዲከፋፈል የሁሉም ሰው እይታን በማገድ ማንም ሊያቆመው ሳይችል ከነሱ ክፍል ውስጥ ሊወጣ ቻለ ያለ ማክስ መሪነትም ቤን መረጋጋት ችሎ ንግስቲቱን የማስቆም ተልእኮውን ያስታውሳቸዋል ግን አሁንም የት እንዳለች ስለማያውቁ እሷን እስካገኙ ድረስ ወደ ኮምፒውተር ፍለጋው መመለስ ነበረባቸው በዋናው መስሪያ ቤትም ቡድኑ ነፍሳቱ የተከማቹበትን የቦታ ካርታ መተንተን ይጀምራሉ አብዛኞቹም በሜትሮፖሊስ ትላልቅ ከተሞች ውስጥ እንዳሉ ይገነዘባሉ ነገር ግን ከሌሎቹ በተለየ እጅግ በጣም ብዙ የሆነ ነፍሳት በገጠራማው ሚዙሪ ውስጥ ተከማችቷል ስለ ቦታው ትንሽ ተጨማሪ ምርምር ያካሄደችው ግዌንም ቦታው የሺብኢት ዋና መስሪያ ቤት መገኛ መሆኑን አወቀች እናም ቤን ንግስቲቱ የምትሰራው እዚያ እንደሆነ መደምደሚያ ላይ ደርሳል መኪናቸው ስለወደመና ወደ ቦታው የሚደርሱበት መሄጃ ስለሚያስፈልጋቸው ኬቨን ለቤን የልደት ስጦታ ወደፊት ሊሰጠው የሰራለት የነበረውን ተሽከርካሪ ያሳየው ከአዲሷ መኪና ጋርም በመጨረሻ ሚዙሪ እስኪደርሱ ድረስ ቤን ይነዳል በሺብኢት ዋና መስሪያ ቤትም የተበከሉት ሰዎችን ከፍተኛ እንቅስቃሴ በግቢ ውስጥ ያስተውላሉ የትክክለኛ ቦታ መሆኑን ለማረጋገጥም ቡድኑ ወደ ተቋሙ ይገባና ማክስ በበሽታው ከተያዘ ሰው ጋር ሲነጋገር ይመለከታሉ ነገር ግን እሱን ለመርዳት ምንም ማድረግ ስለማይችሉ ወደ አንድ ትልቅ የመሰብሰቢያ መስመር እስኪደርሱ ድረስ ቀጠሉ በዚህ ሁሉ መሃል ኬቨን ቪክተርን አይቶት ያኔ በመጋዘኑ ድርድር ወቅት የነበረው እሱ መሆኑን ተገነዘበ ይህም ሁሉም ሰው በኤሊና ጋር እንዲነሳና እንዲያምጽ በማድረግ አባቷ ከዚህ ሁላ ጀርባ እንዳለ ታውቅ እንደነበር ተወነጀለች ልጅቷም ራሷን ለመከላከል ምንም እንደማታውቅ ተናገረች እናሱ እንደተለከፈ ተጠቁማለች ልክ እንደ ማክስ ያያረጋው ስለሆነም ይህ ብዙ ትርጉም ያለው ሆነ ሆኖም ኬቨን ንጹህነቷን አያምንም እናም እሷ ካዲነሻላት ግን እንደ ሁሉ ጊዜው ቤን ከጎኗ ሆኖ ሌሎቹ ልጆቿን ሌላ ድል እንዲሰጣት ለማሳመን ቻለ ያ ከተጣራ በኋላ ቤን ቪክተርን ወደ ማይት ተመልሶ በመጨረሻ የነፍሳቱን እንቁላል የሚፈለፈለው እሱ መሆኑን ተገነዘበና ይህም ማለት ንግስቲቱ በእርግጠኝነት በውስጡ አለች ወደሚል ድምዳሜ ላይ ደረሱ ይህኔ ኬቨን ቪክተርን እንዲያጠፉ ሐሳብ ያቀርባል ኤሊና ግን ቤን እሱን ለማዳን የገባላትን ቃል እንዲያስታውስ በማድረግ ትለምናቸዋለች እንዴት እንደሚሰራ ባያውቅም ባላስማት ሰዓቱ ቤን ራሱን ኤሊያንን ኤክስ ወደ ተባለ ልዩ ፍጥረት በመታቱ ለውጦ ሁሉንም ነገር ለአንዴና ለመጨረሻ ጊዜ እንደሚያበቃ ይነግራቸዋል ጉዌን ግን እንደ ቤን ያለ በጣም ኃይለኛ የሆነ ሰው በነፍሳቱ ከተለከፈ ማስቆም ስለማይቻል የሰው ልጅ መጨረሻ ይሆናል ብላ ተከራከረች ቡድኑ ምን ማድረግ እንዳለበት ሲወያይም ኤሊና በመጨረሻ በበሽታው ከተያዙት ባንዱ ሰውዬ ተገኝታ ከኋላዋ ተያዘችና ሌሎች መራሪዎች መኖራቸውም ለመላው መንጋ ያስጠነቅቃል ለማሰብ ጊዜ ሌለው ቢንም በማንኛውም አስማቱ እንደሚጠቀም ወስኖ ወደ አንድ ልዩ ፍጥረት ለመቀየር ይመርጣል ነገር ግን ሰዓቱ በስራት እየሰራ ባለ መሆኑ ምክንያት ናኖ ሜክሮ ተባለ በጣም ትንሽዬ ፍጥረት ይለወጣል የጉንዳን መጠን ያዘው ቢንም ወደ ቪክተር በረራና በሰውየው አፍንጫ ለመግባት እስኪችል ድረስ የበለጠ መጠኑን ይቀንሳል ልክ እንደገባም የንግስቲቱን ድምጽ መስማት ይጀምራል ጓደኞቹም የተበከሉትን ሰዎች ከወጭ ሲያዘናጉ ናኖ ሜክሮ ወደ ንግስቲቱ በረራና ሁሉን እያደረገች ያለችውን መሪ መዋጋት ይጀምራል ይሄን ንግስቲቱ የሰው ልጅን ለአንዴና ለመጨረሻ ጊዜ እንደምታጠፋ ወስና የጥፋት ስራዋን ሁሉ ለመጀመር ሁሉንም ነፍሳቶቿን ለማንቃት ተሞክራለች ግን ይሄንን ከማድረጓ በፊት ናኖ ሜክሮ የንግስቲቱን አካል የሚጎዳ የኃይል ፍንዳታ ይለቃል ይህም የተበከሉትን ሁሉ ወደ መደበኛ ሁኔታቸው እንዲመለሱና ነፍሳቱን ራሳቸውን እንዲያጠፉ ያደርጋቸዋል በዚህም ቢን በመጨረሻ ወደ ቀርቦ ከተመለሰው ከቪክተር መውጣት ቻለ አያትየው ማክስም ለተልኮ ስኬት የልጅ ልጆቹን እንኳን ደስ አላችሁ ብሎ እሱን ባለማመኑ ደግሞ ለቀድሞ የሥራ አጋሩን ይቅርታ ጠየቀ በመጨረሻ ማክስ የፕሉምበር መሪ እንዲሆን ሹመትን ከቤን ይሰጣል ቤን ግን ወዲያውኑ ጥራታ የመውጫ ጊዜ አይደለም በማለት አልተቀበለውም ከዚህ ተነሳ ማክስ በስልጣኑ ቦታ ይቀጥላል ቪክተርና ኤሌናም ከሌላ ዓለም የሚመጡ ፍጥረታት የሚያደንቁትን ስጋቶች የመዋጋት ተልኮ ወዳለው ፕሉምበርስ ቡድን በድጋሚ ይቀላቀላሉ። ያያችሁት ቪዲዮ እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ቪዲዮዎችን ለማግኘት እዚህ ጋር ካስቀመጥኩላችሁ ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።